መቼም በዚህ ዘመን ሁሉ ቦታ ኤአይ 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 ነው የሚባለው። ለመሆኑ ኤአይ ምንድን ነው? መቼ ተጀመረ? ምን ያህልስ የኤአይ አይነቶች አሉ? እነኚህንና እነኚህን መሰል ኤአይን የተመለከቱ ጥያቄዎች በዚህ ቪዲዮ አብረን እንመልሳለን። Subscribe Ethio Tech. ሰላም ውድ የኢትዮ ቴክ ዩቲዩብ ቻናሌ ቤተሰቦች እንደምን አላችሁ? ሁሉ ማለት ሁሉ ፒስ፣ እግዚአብሔር ይመስገን አለሁላችሁ። ሳምንቱ እንዴት ነበር? እኔ ጋር ሁሉ ሰላም፣ ሁሉ መልካም። እንግዲህ ለዛሬ ይዤላችሁ የመጣሁት በምንሄድበት ቦታ ሁሉ፣ በምንገኝበት ሁሉ፣ በምናገኛቸው ሰዎች ሁሉ አካባቢ በተለይ አሁን ላይ እየሰማን ስለሚገኘው ያለማጋነን እየሰማን በሁሉ ቦታ እየሰማን ስለሚገኘው ኤአይ ስለሚባለው ሁሌ ኤአይ ምንድን ነው? ኤአይ አርቲፊሻል ኢንተለጀንስ ነው ምህጻረ ቃሉ ሲፈታ። በአማርኛ ደግሞ እንግዲህ አቻፍቼው ሰው ሰራሽ አስተውሎት ሊባል ይችላል። እንግዲህ ይሄ ነገር ኤአይ የሚባለው ነገር ከዚህ ውጭ ምንድን ነው የሚለውን ነገር እንግዲህ ዛሬ አብረን የምንመልስ ነው የሚሆነው ማለት ነው። እንግዲህ ኤአይ ማለት እንግዲህ በጣም በቀላሉ ለመግለጽ ያህል ማለት ነው የሰው ልጅ የማሰላሰል፣ የማስላት፣ የማስተዋል፣ የማሰብ ችሎታ እንግዲህ በማስመሰል ወይም ደግሞ ከፍ በማድረግ በማሻሻል ማለት ነው እንግዲህ ማሽኖችን ማስተማር ማለት ነው። ይህም እንግዲህ ማሽኖችን ኮምፒውተር ሲስተሞችን በመጠቀም እንግዲህ ማስተማር መቻል ማለት ነው። እንግዲህ በጣም በቀላሉ ኤአይ የሚለውን ነገር ለማስረዳት ማለት ነው። እንግዲህ ይህ ኤአይ በኮምፒውተር ሳይንስ የትምህርት ክፍል ውስጥ እንግዲህ የሚገኝ አንዱ ራሱን የቻለ ሰፊ የሆነ እንግዲህ ዲሲፕሊን ነው ማለት ነው። እንግዲህ በጣም ብዙ የሚወራለት ኤአይ ብዙዎች በጣም በቅርብ ጊዜ እንደጀመረ ተደርጎ ይነሳል ወይም ይታሰባል ማለት ነው። ነገር ግን ይህ አርቲፊሻል ኢንተለጀንስ ኤአይ የሚባለው ኮንሰፕት እጅግ በጣም በሚያስገርም ሁኔታ ከ70 ዓመታት በፊት ቀደም ብሎ ይገኝ የነበረ ከዛን ጊዜ ጀምሮ ስታብሊሽ ያደረገ እየተዋወቀ የመጣ እንግዲህ የኮምፒውተር ሳይንስ ዘርፍ ቴክኖሎጂ ፓርት ነው ማለት ነው። እንግዲህ ከ1936 እንደ አውሮፓውያን አቆጣጠር ዓመተ ምህረት አካባቢ እንግዲህ ታዋቂው ማቴማቲሻን እና የኮምፒውተር ሳይንቲስት ኤለን ቲዩሪንግ የቲዩሪንግ ማሽንን ባስተዋወቀበት ጊዜ ጀምሮ እንግዲህ ይህ ኤአይ ሀሳብ ኢመርጅ ያደረገ የታወቀበት ጊዜ ነው ነበር ማለት ነው። እንግዲህ የቲዩሪንግ ማሽን ማቴማቲካል ኮምፒቲሽኖችን መስራት የሚችል ሞዴል ነበር ማለት ነው። ታዋቂው ኤለን ቲዩሪንግ ሰርቶልን ያለፈው እንግዲህ ከዛም በኋላ በአውሮፓውያን አቆጣጠር በ1942 ኢዛክ አሲሞቭ የተባለ እንግዲህ ታዋቂ የሳይንስ ፊክሽን ጸሐፊ የሶስቱ የሮቦቲክ ህጎችም ካስተዋወቀ ጊዜ በኋላም እንግዲህ ኤአይ የሚባለው ነገር በጣም እየታወቀ መጥቷል። ለኝም እንግዲህ አይዛክ የሶስቱ የሮቦቲክ ህጎች የሚባሉት ማለት ነው። የመጀመሪያው እንግዲህ ሮቦቶች የሰው ልጅ በማንኛውም ሁኔታ መጉዳት ወይም ሃርም ማድረግ የለባቸውም የሚል ነበር ማለት ነው። ሁለተኛው ደግሞ የሰው ልጅ ሮቦቶች ከሰው ልጅ ትዕዛዝን መቀበል አለባቸው። ስራዎችን ለመከወን ማንኛውም አይነት ድርጊቶችን ለመከወን ከሰው ልጅ ትዕዛዝን መቀበል አለባቸው የሚል ነበር ማለት ነው። ሶስተኛው ደግሞ እንግዲህ ሮቦቶች ኤግዚስታንሳቸውን ወይም የመኖር እንትናቸውን ህግ አንድንና ህግ ሁለትን ሳይጋጭ ህግ ሁለትን ሳይጣረስ እንግዲህ ራሳቸውን ፕሮቴክት የማድረግ ኤግዚስታንሳቸውን የመጠበቅ መብት አላቸው የሚል አይነት እንትኖች ሩሎች ነበሩ ማለት ነው። እነዚህ ሶስቱ ሩሎች እንግዲህ በ1942 ቅድም እንዳልኳችሁ ጀምሮ እንግዲህ ስለ ሮቦቶች የነበረው ጽንሰ ሀሳብ እንደነበረ ማሳያ ነው ማለት ነው። እንግዲህ ይህን ያህል ዓመት የፈጀው እንግዲህ ቡምቱ ቴክኖሎጂ ምንም እንኳን አሁን ላይ በጣም ኢመርጅ ያደረገ በጣም እየታወቀ ፖፑላር እያደረገ የመጣ ቢሆንም ቀደም ሲል እንዳልኳችሁ ቀደም ያለ ቴክኖሎጂ ነው ማለት ነው። እንግዲህ ይሄ ግዙፍ ቴክኖሎጂ ኤአይ የምንለው ማለት ነው እንግዲህ እንደ ዛፍ ብናስበው በውስጡ ብዙ ቅርንጫፎች ያሉት ብዙ ሌሎች አዘር ዲሲፕሊንስ ያሉት ከኮምፒውተር ጋር የሚገናኙ እንግዲህ በሱ ቅርንጫፍ ሆነው ኤአይ ዛፍነት ማለት ነው የሚገኙ አሉ። ከነኚህ መካከል እንግዲህ ለመጥቀስ ያህል እንግዲህ ናቹራል ፕሮሰሲንግ ላንጉዌጅ የሚባል
ትልቅ ቅርንጫፍ አለው። ይሄ ናቹራል ፕሮሰሲንግ ላንጉዌጅ ማለት እንግዲህ በግልጽ በጣም በቀላሉ ለማስረዳት የሰው ልጅ የመናገርና ጽሁፎችን የማንበብ አቢሊቲ አለን እኛ የሰው ልጆች። ይህንን ኤቢሊቲ እንግዲህ ናቹራል ፕሮሰሲንግ ላንጉዌጅ ለኮምፒውተሮች ማስተማር ቴክስቶችን እና እንግዲህ ጽሁፎችን እና ንባቦችን በቮይስ እንትኖችን እንዲረዳ የማድረግ የኤአይ ዘርፍ ነው ማለት ነው። ከዚህም ውጭ እንደገና የኮምፒውተር ቪዥን የሚባል ይሄ ደግሞ የምስሎችን የዲጂታል ኢሜጆችን ሊሆን ይችላል፣ ቪዲዮግራፊ የሆኑ ነገሮችን ሊሆን ይችላል። በተጨማሪም እንደገና ቪዥዋል የሆኑ የሰው ልጅ አይቶ ከአካባቢው ሰራውንዲንግ ሊገነዘብ የሚችላቸውን ነገሮች ኮምፒውተሮችን እንግዲህ ከሚያያቸው ነገሮች ቪዥዋላይዝ አድርጎ ኢንፎርሜሽኖችን ኮሌክት የሚያደርግበት እንግዲህ ሌላኛው የኤአይ እንግዲህ ቅርንጫፍ ነው ማለት ነው። ከዛም ውጭ እንግዲህ ማሽን ለርኒንግ የሚባልም አለ። ማሽን ለርኒንግ ማሽኖችን በንች ኦፍ ዳታስ በልክ የሆኑ ዳታዎችን ፕሮቫይድ በማድረግ በመስጠት እንግዲህ ማሽኖች እንዲማሩ ለርን እንዲያደርጉ የሚቻልበት ሌላኛው የኤአይ እንግዲህ ቅርንጫፍ ነው ማለት ነው። ከዛም ውጭ የዲፕ ለርኒንግ ከማሽን ለርኒንግ ጋር የተቆራኘው የዲፕ ለርኒንግ የሚባለው የሰው ልጅ የኒውራል ኔትወርክ አስተሳሰብ ኒውሮሎጂ ጭንቅላት ሴታፕን እንግዲህ በማጥናት በማስመሰል ሚሚክ በማድረግ የተሰራው በጥልቀት የመማር ከተለያዩ ፕሮፋይሎች ዳታዎች እንግዲህ ኮምፒውተሮች ኮሌክት በማድረግ መረጃዎችን በማቀናጀት ራሳቸውን ሰልፍ ለርን የሚያደርጉበትን አይነት ዲፕ ለርኒንግ የሚባልም ሌላ እንግዲህ ዊንግ አለው ማለት ነው። እንግዲህ ሌላኛው ሮቦቲክስ ነው። ሮቦቲክስም ደግሞ ሌላኛው የኤአይ ዘርፍ ነው ማለት ነው። ሮቦቲክስ ሁላችንም እንደምናየው ሜካኒካል የሆኑ ሮቦቶች ብረት ለበስ የሆኑ ሊሆን ይችላሉ። የሰውን ቴክስቸር ያላቸው እንደ ሶፊያ አይነት ማለት ነው ቴክስቸር ያላቸው ሰውን የሚመስሉ ሮቦቶችን እንግዲህ ማሽኖችን ለርን አድርገው እንዲማሩና እንዲንቀሳቀሱ ሰርተን የሆኑ ጆቦች ስራዎችን እንዲሰሩልን የምናደርግበትም ሌላኛው የአርቲፊሻል ኢንቴሊጀንስ እንግዲህ ቅርንጫፍ ተደርጎ ይወሰዳል ማለት ነው። እንግዲህ ይህ በጣም ሰፊ የሆነ የቴክኖሎጂ ዘርፍ እንግዲህ የራሱ የሆኑ እንደገና ታይፖች ወይም አይነቶች አሏቸው። እነኚህ አይነቶቹንም እንግዲህ በሁለት ሰንጥቀን ልንመለከታቸው እንችላለን። የመጀመሪያው ክፋይ የኤአይ ካፓቢሊቲያቸው ወይም ደግሞ ችሎታቸው ማድረግ የሚችሉት የአቅማቸው መጠን ድረስ ይከፈላል ማለት ነው። በሁለተኛነት ደግሞ የምናገኘው እንግዲህ ፈንክሽናሊቲ ወይም ደግሞ መስራት በሚችሉት የስራ ችሎታቸው ፈንክሽናሊቲያቸው ማለት ነው። በሁለት ዘርፍ ይከፈላል። እንግዲህ በኬፓቢሊቲያቸው ስናይ የኤአይ ታይፖች 3 አይነት ኤአይ ታይፖች አሉት ማለት ነው። የመጀመሪያው እንግዲህ በችሎታቸው ከሚከፈሉባቸው ዘርፎች መካከል እንግዲህ ዊክ ወይም ናሮ ኤአይ የምንለው ነው ማለት ነው። እንግዲህ እነዚህ አይነት የኤአይ ቴክኖሎጂዎች ቤዚክ ኤአይ ወይም ደግሞ የተለመዱት አይነት የኤአይ አይነቶች ናቸው ማለት ነው። እነኚህ እንግዲህ የተወሰነ ውስን የሆኑ ስራዎችን ለመስራት የሚያገለግሉ ከዛ ከተዘዘላቸው ወይም ከሚሰሩበት ስራ ውጭ ያለ ማንኛውንም አይነት እጅግ በጣም ቀላል የሚሆነ ስራ ቢሆን መስራት የማይችሉ በሆነ ነገር ላይ ብቻ በሆነ ኤሪያ ላይ ብቻ ስፔሻላይዝ ያደረጉ እነኚህ እንግዲህ ናሮ ወይም ዊክ የምንላቸው የኤአይ አይነቶች የሰው ልጅ ጣልቃ ገብነት የሚፈልጉ የሰው ልጅ መስተጋብር የሚጠይቁ ሰው ልጅ በተወሰነ መልኩ ፓርቲሲፔት እንዲያደርግ እንዲሳተፍ የሚፈልግባቸው የኤአይ አይነቶች ናቸው ማለት ነው። እንግዲህ እነኚህ የኤአይ አይነቶች በጣም እንግዲህ ምሳሌ መሆን የሚችሉት የፌሻል ሪኮግኒሽን ሲስተሞች ናቸው። አሁን ላይ በጣም በብዛት ብዙ ቦታዎች ላይ ተሰራጭተው የሚገኙ በመንግስት ደረጃ በግልም ደረጃ እንግዲህ በአገልግሎት ላይ የዋሉት የፊትን ፌሻል ሪኮግኒሽን ፓተርን አንብበው ማንነትን የሚገልጹ ሶፍትዌር አይነቶች እንግዲህ የዊክ ኤአይ ኤግዛምፕል መሆን ይችላሉ። እነኝም እንግዲህ ከተሰጣቸው የፊትን ማስታወስ ችሎታ ውጭ ሌሎች ስራዎችን መደመር ማባዛት እንኳን መስራት የማይችሉ የኤአይ አይነቶች ስለሆኑ እንግዲህ ናሮ ወይም ዊክ ኤአይ እንላቸዋለን ማለት ነው። በሁለተኛነት የምናገኘው እንግዲህ በዚህ በመስራት ችሎታቸው በኤቢሊቲያቸው ካፓቢሊቲያቸው ስንመለከት እንግዲህ ስትሮንግ የሚባሉትን ወይም ደግሞ ጀነራል ኤአይ የሚባሉትን ማለት ነው። እነኚህ እንግዲህ እስካሁን አይዲያል ናቸው የሚባለው ሪሊ ይህንን ስትሮንግ ወይም ጀነራል ኤአይ የሚያሟላ ኤአይ እስካሁን አልተሰራም። እነኚህ አይነት ኤአይዎች እንግዲህ በሁሉም መልኩ እንግዲህ የሰው ልጅ የማገናዘብ የማስተዋል ችሎታ የሚስተካከሉ ወይም እኩል የሚሆኑ
የኤአይ አይነቶች ናቸው ማለት ነው። ሰው ልጅ መስራት የሚችላቸውን ነገሮች በሙሉ መስራት የሚችሉ፣ ፐዝሎችን መፍታት የሚችሉ፣ ሶሉሽኖችን ፕሮቫይድ የሚያደርግ የሚችሉ፣ አዲስ ለሆኑ ነገሮች ሶሉሽኖችን ፕሮቫይድ ማድረግ የሚችሉ አይነት የኤአይ አይነቶች ናቸው ተብሎ ይገመታል። ነገር ግን እስካሁን እንግዲህ ሙሉ በሙሉ ኤግዛምፕል መሆን የሚችል ለጀነራል እና ስትሮንግ ኤአይ ለሚባሉት ማለት ነው እስካሁን የተሰራ አንዳቸውም ኤአይ አይነት የለም ማለት ነው። በዚሁ ዘርፍ ላይ እንግዲህ በችሎታቸው በሶስተኛነት የምናገኘው እንግዲህ ሱፐር ኤአይ የሚባሉትን ነው ማለት ነው። ይህንንም እንግዲህ ቅድም ጀነራል እንዳልኳችሁ ይህም በጣም አይዲያል ነው፣ በቲዎሪ ደረጃ ያለ ነው። ይህም እንግዲህ የሰውን ልጅ የማሰላሰል የማስተዋል የማስላት አቅም በላይ በልጦ የሚሄድ በጣም ኤክሲድ የሚያደርግ በሁሉም ነገሮች ከሰው ልጅ በጣም የተሻለ አይነት የኤአይ አይነት ነው ማለት። ይህም አይነት እንግዲህ ሱፐር ኤአይ የሚባሉት እስካሁን በአገልግሎት ላይ የተሰራ ሆነ በሀሳብ ደረጃ እንጂ በሪሊ ታንጅብል የሆነ እንግዲህ ኤግዛምፕል ወይም ምሳሌ የላቸውም ማለት ነው። እንግዲህ በሁለተኛነት የምናገኘው ሌላኛው ዘንግ እንግዲህ በስራቸው ወይም በፈንክሽናሊቲያቸው ያገኛቸዋል። ወይም ቅድም በእነኝም እንግዲህ በፈንክሽናሊቲ በአራት አይነት ዘርፎች ካቴጎሪዎች ይከፈላል ማለት ነው። ይሄ ኤአይ የመጀመሪያው እንግዲህ ሪአክቲቭ ማሽን የሚባለው ነው። እንግዲህ የሪአክቲቭ ማሽን የሚባሉት የኤአይ አይነቶች እንግዲህ እንደ ዊክ ኤአይ ጋር የሚመሳሰል ነገር አላቸው። በጣም በተወሰነ መልኩ ለተወሰነ ስራ ለመስራት ወይም የተወሰኑ ተግባር ለመከወን የሚሰሩ የኤአይ አይነቶች ሲሆኑ እንግዲህ እነኚህ ሪአክቲቭ ኤአይዎች ምንም አይነት የማስታወስ ወይም የሚሞሪ እንትን የላቸውም ማለት ነው። የሚያስታውሱት ነገር የለም። ከዚህ በፊት ሰርተው የተሳሳቱት ነገር ሚሞራይዝ ያደረጉት ወይም ያጠኑት የተማሩት ነገር የለም። ነገር ግን ለሚያጋጥማቸው አሁን ላይ ለሚያጋጥማቸው ነገሮች እንግዲህ ሪአክት ነው ማለት ነው የሚያደርጉት፣ መልስ ነው ማለት ነው፣ ምላሽ ግብረ መልስ ነው የሚሰጡት ማለት ነው። እንደዚህ አይነት እንግዲህ ሪአክቲቭ ማሽን ከሚባሉት እንደ ምሳሌ የሚቆጠረው እንግዲህ 1990ዎቹ እንደ አውሮፓውያን አቆጣጠር አይቢኤም ያስተዋወቀው የዲፕ ብሉ የተሰኘው እንግዲህ የቼዝ ማስተር ነው ማለት ነው። የዓለማችን የቼዝ ማስተር እንግዲህ በጣም በሚያስገርም ሁኔታ አሸንፎ ድል ያደረገው ይሄ የአይቢኤም ማሽን እንግዲህ ሪአክቲቭ ማሽን የሚባለው የመጀመሪያው በስራቸው ከሚወሰኑት ነው። ይህም እንግዲህ ማንኛውም አይነት ፕራዮር የሆነ ሚሞሪ ወይም ደግሞ የማስታወስ ወይም የተማሩት ወይም ደግሞ ቀደምት የሆነ ልምድ የሌላቸው እና እዛው ጋር በሚያገኟቸው በሚያጋጥሟቸው ነገሮች ሪአክት የሚያደርጉ ምላሽ ግብረ መልስ የሚሰጡ ናቸው ማለት ነው። ይህም እንግዲህ የአይቢኤም የዲፕ ብሉ የቼዝ ማስተር እንግዲህ የዓለማችን የቼዝ ማስተር ያሸነፈው እንግዲህ ፕሪዲክት በማድረግ ሙቮችን ቀድሞ በማጥናት በማየት በማስተዋል ማለት ነው። ተጋጣሚው ሙቭ በሚያደርግበት ሰዓት ያችን ሙቭመንት በማስተዋል ከዛ በኋላ ፕሪዲክት በማድረግ ተጋጣሚ ይህንን ሊሄድ ይችላል በማለት ቅድሚያ በማሰብ እንግዲህ ነው እንጂ በሚሞሪውን በመጠቀም ወይም ደግሞ ቀድሞ የተጫነለትን ዳታ ወይም ከዚህ በፊት ተጫውቶ የተሳሳታቸውን ዳታዎች በማስታወስ አልነበረም ማለት ነው የሚሰራው። ሁለተኛው አይነት እንግዲህ የኤአይ በዚህ በፈንክሽናሊቲ ዘርፍ ያለው ሌላኛው የኤአይ አይነት እንግዲህ ሊሚትድ ሚሞሪ ይባላል። ይሄኛው ሊሚትድ ሚሞሪ እንግዲህ ከሪአክቲቭ ማሽን በጣም በተሻለ መልኩ እንግዲህ ሚሞሪ የማስታወስ ነገሮች ነበሩት። በተወሰነ መልኩ እንግዲህ ቀደም ብሎ ካጋጠሙት ችግሮች የመማር ወይም ደግሞ የመገንዘብ ብቃት ነበረው ማለት ነው። ይህም እንግዲህ በተወሰነ መልኩ የሪአክቲቭ ማሽንን በማሻሻል የተሰራ የነበረ ነው። ከለኝም መካከል እንግዲህ እንደ ምሳሌነት የሚጠቀሰው እንግዲህ አውቶኖመስ መኪኖች አውቶኖመስ ካርስ እንግዲህ የእነኚህ የሊሚትድ ሚሞሪ የኤአይ አይነቶች እንግዲህ ምሳሌ ተደርገው ይወሰዳሉ ማለት ነው። እነኚህም እንግዲህ የትራፊክ ሌኖችን ከልምድ በመገንዘብ የትራፊክ ላይቶችን ከልምድ በመገንዘብ ከዛ በኋላ ያንን በመማር በማጥናት ተቃራኒ መኪኖችን የሚሄዱበትን መንገድ በማስተዋል የተወሰኑ ሚሞሪዎችን በመጠቀም በጣም ውስን የሆነ ሚሞሪ በመጠቀም እንግዲህ የሚሰራ የአውቶኖመስ ካር ቴክኖሎጂ እንግዲህ የዚህ ምሳሌ መሆን ይችላል ማለት ነው። እንግዲህ የዚህ የሊሚትድ ሚሞሪ በተወሰነ መልኩ ካለፈው ልምድ መውሰድ የሚችሉ እና መረጃዎችንም ደግሞ በተወሰነ መልኩ
ማስቀመጥ የሚችሉ አቅም ያላቸው ናቸው ማለት ነው። የሊሚትድ ሚሞሪ የኤአይ አይነት ነው። በሶስተኛነት እንግዲህ የምናገኘው በዚህ በፈንክሽናሊቲ ወይም በመስራት በሚችሉት የኤአይ ዘርፎች ላይ የምናገኘው እንግዲህ ሶስተኛው አይነት ማለት ነው ቲዮሪ ኦፍ ማይንድ የሚባለውን የኤአይ አይነት ነው ማለት ነው። ይሄ እንግዲህ በጣም አይዲያል የሆነ እስካሁንም እንግዲህ በሪል ኤግዚስት ያደረገ አይነት አይደለም ማለት ነው። ይሄ ኤአይ ቴክኖሎጂ እንግዲህ ይሄ ኤአይ ታይፕ የሰውን ልጅ ስሜት፣ ኢሞሽንስ፣ ፊሊንግ መረዳት የሚችል ስሜትን መረዳት መገንዘብ የሚችል ማዘንህን፣ መከፋትህን፣ ደስተኛ መሆንህን የሰውን ልጅ እንደዚህ አይቶ አንደርስታንድ ማድረግ የሚችል አይነት የኤአይ አይነቶች ናቸው ማለት ነው። እንግዲህ ቅድም እንዳልኳችሁ ይህ አይነት የሰውን ልጅ ስሜት አንደርስታንድ ማድረግ የሚችል መረዳት የሚችል መገንዘብ የሚችል ንግግሮችን ከአነጋገራችን ስሜታችንን መረዳት የሚችል አይነት የቲዮሪ ኦፍ ማይንድ የሚባለው እንግዲህ የኤአይ ታይፕ እስካሁን እንግዲህ ኤግዚስት ያደረገ የሪል ላይፍ ኤግዛምፕል እንግዲህ እስካሁን አልተሰራለትም ወይም አልተገኘለትም ማለት ነው። ኤአይ ዓለም በዚህ ላይ ብዙ ሙከራዎችን እያደረገ ነው። እነ ሶፊያ ኢትዮጵያዊ ሳይንቲስቶች የተሳተፉባት እንግዲህ ሶፊያም በተወሰነ መልኩ ቲዮሪ ኦፍ ማይንድ የኤአይ ታይፕ ጋር ሪዜምብል የምታደርግ ወይም የምትቀራረብ ቢሆንም እንግዲህ ሙሉ በሙሉ የሰው ልጅ ስሜት የምትረዳ አይነት ባለመሆኗ እንግዲህ የቲዮሪ ኦፍ ማይንድ ኤአይ ቴክኖሎጂ ገና ታይፑ ገና ስታብሊሽ ያደረገ ገና ኢመርጅ ያደረገ ያለ መሆኑን እንግዲህ ማወቅ እንችላለን ማለት ነው። በአራተኛነት የምናገኘው እንግዲህ ውድ የኢትዮ ቴክ ዩቲዩብ ቻናል ቤተሰቦች ሰልፍ አዌርነስ የሚባለውን የኤአይ ታይፕ በፈንክሽናሊቲ መስራት በሚችሉት የስራቸው አቅም ማለት ነው የሚገኘው ሰልፍ አዌርነስ ነው። እንግዲህ ሰልፍ አዌርነስ ደግሞ እኛ ሰዎች የተፈጠርንበትን ነገር እናውቃለን። አንዳንድ ሰዎች ማስተውላቸው ከሆነ የተፈጠርኩት ለዚህ ዓላማ ነው ብለው የሚናገሩ በአስተሳሰብና በምግባርም ከፍ ያለ ደረጃ ላይ የደረሱ የተፈጠሩበትን ነገር ማወቅ የቻሉ ሰዎች አሉ ማለት ነው። እንደዛ ማለት ነው። በዛ አይነት ደረጃ ሮቦቶችም የተፈጠሩለትን ነገር መረዳት፣ የውስጣቸውን ስሜት መረዳት፣ የሚመቻቸው አሁን የሰው ልጅ የሚመች በጣም የምንወደው የምግብ አይነት ነው ውስጥ ፍላጎት ስለሆነ ማለት ነው። ራሳችንን ከመረዳት የመነጨ ማለት ነው። በዛ ደረጃ ያለ ሰልፍ አዌርድ የሆነ ራሱን የሚያውቅ ውስጠቱን በደንብ የሚረዳ አይነት ደግሞ እንግዲህ የኤአይ ቴክኖሎጂን በአራተኛነት በዚህ ዘርፍ ውስጥ ይካተታል ማለት ነው። እንግዲህ ይህም አይነት የኤአይ አይነት ማለት ነው እስካሁን ድረስ በምድር ላይ ያልተፈጠረ ወይንም ገና ሳይንቲስቶች እየተመራመሩበት ወይንም ለመፍጠር እየተጉበት ያለው እንግዲህ አራተኛው ታይፕ ወይም ዘርፍ ነው ማለት ነው። እንግዲህ በእነኚህ ሁሉ አይነት ተከፋፍሎ የሚገኙ የኤአይ ትልቅ ቴክኖሎጂ በህይወታችን ውስጥ ያልገባበት አለ ማለት በአሁኑ ሰዓት እጅግ በጣም ከባድ ነው። በጤናው ላይ፣ በፋይናንሱ ላይ፣ ኢንዱስትሪዎቹ ላይ፣ በአግሪካልቸር ላይ፣ በትምህርት ላይ ኦልሞስት በሁሉም ሴክተሮች ላይ በኢንተርቴንመንት ሴክተሮች ሳይቀር እንግዲህ በመዝናኛው ሴክተር ሳይቀር ያለ ቴክኖሎጂ የሆነ ነው ማለት ነው። እንግዲህ ከዚህ በኋላ ኤአይ እንግዲህ ወዴት እየሄደ እንደሆነ ትንሽ ለመገመት በሚያዳግት ደረጃ እያደገ እየተመነደገ ያለ ነው። እንግዲህ አንዳንድ ሰዎች ዲስአድቫንቴጅም አለው ይላሉ። ጥቅም እንዳለው ሁሉ እኔም በዛ አምናለሁ ማለት ነው። እንግዲህ ለዛሬ ስለ አርቲፊሻል ኢንተለጀንስ ሰው ሰራሽ አስተውሎት እንግዲህ አመጣጡን ምን እንደሚመስል ከመቼ ጀምሮ እንደመጣ ምን ማለት እንደሆነና እንግዲህ በውስጡ ምን አይነት ብዙ ካቴጎሪዎች ዘርፎች እንዳሉት እንግዲህ ለማመላከት የሰራሁት የማስተዋወቂያ ቪዲዮ ይህን ይመስላል ማለት ነው። በእርግጠኝነት እንደምትወዱት አዲስ ነገር ትምህርት እንደምታገኙበት አምናለሁኝ። አዲስ ከሆናችሁ ሰብስክራይብ በማድረግ ላይክ በማድረግ ይህ ቪዲዮ እንድታበረታቱ ጠይቃችኋለሁ። አብሬያችሁ የነበርኩት ፋኑኤል አዳወርቅ ነበርኩኝ። ይህ ቻናል ኢትዮ ቴክ ይባላል። እንግዲህ እንደዚህ አይነት የሳይንስና የቴክኖሎጂ መረጃዎችን እያነሳን እንወያያለን። ምናልባችሁ ላይክ አድርጉ። ጠየቅ የምትፈልጉትን ጥያቄ ካለ በዚህ ቪዲዮ ኮሜንት ስር እንግዲህ ኮሜንታችንን ታስቀምጡ ጠይቃችኋለሁኝ። ሰብስክራይብ በማድረግ የቻናላችን ቤተሰብ ሁኑ። እስካሁን ለነበርኩት በጣም አመሰግናለሁ። ይመቻችሁ። ኢትዮ ቴክ ባውንስ ቻው።